ሰላም ጤና ይስጥልኝ እንዴት አላችሁ? ዛሬ በአዲስ ቪዲዮ ተመልሻለሁ። ዌልዚ ጆርኒ የተባለውን አፕሊኬሽን አሳያችኋለሁ። 116 ሜጋባይት ሲሆን ከ50,000 በላይ ዳውንሎድ ተደርጓል። ይህም አሁን ዴቨሎፕመንት ላይ ያለ አፕሊኬሽን ሲሆን ነው። ቀጥታ እንመጣና ኢንስቶል እንለዋለን። ልክ ኢንስቶል ስንለው ዳውንሎድ ማድረግ ይጀምራል። ዳውንሎድ አድርጎ እንደጨረሰ ፕላይ የምትለዋን አንኢንስቶል ከሚለው ጎን ያለውን ፕላይ የሚለውን አንዴ እንጫናለን። ልክ ሲከፍት ይሄን ይመስላል። ዌልዚ ጆርኒ ጃክፖት ስሎት ይላል። ይሄው እዚጋ እንደምታዩት ዜሮ ነበረ፣ ግን 78 ዶላር ሰርቻለሁ። እዚጋ ፍሎት የምታረገዋን አንዴ ስትጫኗት 28 ዶላር ይሰጣቸዋል። እንዲሁም ደግሞ ለኪ፣ እንዲሁም 777፣ እንዲሁም እነዚህ እዚጋ ያሉት በሙሉ እዚጋ በምትሰበስቡት ኪ ትከፍቱታላችሁ ማለት ነው። አሁን ለጊዜው ያለኝ 78 ዶላር ነው። ይሄ 78 ዶላር ወጪ ለማድረግ ትንሽ ስለሆነ ሚኒመሙን እስኪሞላ ድረስ መጠበቅ ይጠበቅብናል። እሱንም ምን በማድረግ ነው? ስፒን በማድረግ እዚጋ አሁን ለምሳሌ ከታች እንደምትመለከቱት 10 ስፒን አለኝ። ግን በየመሃሉ መርሳት የሌለባችሁ ማስታወቂያዎች ይገባሉ። እነዚያም ማስታወቂያዎች ስላያችሁ ብቻ ነው እናንተ ጌን የምታደርጉት ማለት ነው። አሁን ስፒኑ ከአስሩ ይኸው እዚጋ እንደምትመለከቱ 9 ሆኗል። ምን እንደማገኝ እዚጋ እናያለን። ስንት ሰጠኝ? 18 ዶላር ሰጥቶኛል። 78 ነበር፣ አሁን 96 ዶላር ከላይ እንደምትመለከቷት ሆናለች ማለት ነው። ስፒኑ 10 ነው በቀን ያለኝ። ከአስሩን ሁሌ እንደዚህ እያርን እያሽከረከርን ኮሌክት እናደርጋለን ማለት ነው። አሁን ስፒኑ እየተሽከረከረ እያለ ባለበት ሁኔታ ላይ ከፈለጋችሁ 28 ዶላር ብላ ፍላይት የምታደርገውን መንካት ትችላላችሁ። ሜጋ ዊን አሸንፍ ያለው ስንት ኮይን ይሰጠኛል? ወደ 74800 ኮይን። ይሄንም ደግሞ እንደገና ኤክስቴንድ ማድረግ ወይ ደግሞ በሁለት በ1.5 እንዲያባዛልኝ ስፒን አደርጋለሁ። በዚህ መሀል መርሳት የሌለባችሁ ግን ማስታወቂያዎች በመሀል ይገባሉ። በጣም ብዙ ማስታወቂያ። ይሄም የሚቀጥለውን ለመክፈት አንድ ቁልፍ አግኝቻለሁ። እንዲሁም ደግሞ እንደዚህ ተመሳሳይ ከላይ እንደምታዩት ወደ ቪ ሼፕ የሚሰራ ወደ ጎን በስፒናችን የምናገኝ ከሆነ አሁንም ሜጋ ስፒን የማግኘት እድላችን ሰፊ ይሆናል ማለት ነው። ለባራህ ቴክ አዲስ ሲሆናችሁ ሰብስክራይብ እንድታደርጉ፣ ላይክ፣ ኮመንት፣ ማንኛውንም ሀሳባችሁን ደግሞ ኮመንት ላይ እንድትጽፉልኝ እና በተቻለ መጠን በጣም በፍጥነት እመልሳለሁ። አሁን ማጂክ ፒክ ላይ ከሰባት ከተሰጠኝ እዚህ ጋር ራንደምሊ እናነሳለን ማለት ነው። ራንደም ስናነሳ ከላይ ባለው መሰረት እስከ 27 ዶላር፣ 10,000 ኮይን፣ 5,000 ኮይን፣ 2,000 ኮይን በ እድላችን እናገኛለን። አሁን እዚህ ጋር ስንት አገኘዋል? 5,000 ኮይን አግኝቻለሁ ማለት ነው። ስለዚህ ሰባቱንም እንደዚህ አድርገን እንሞክራለን ወይ ደግሞ ስክራች እናደርጋለን ማለት ነው። ልክ ስክራች ስናደርግ አሁን ስንት ሰጠን? ይኸው 27 ዶላር። እዚህ ጋር እንደምታዩት ቱ ታይምስ ቦነስ አላት። ቱ ታይምስ ሲያደርግ 27 የነበረው 55 ከ50 ሆኖልኛል። ቅድም ስንት ነበረኝ? 96 ነበረኝ። አንድ ላይ ሲደመር ይህ ይሰጠኛል። እንዲሁም ደግሞ ስማሽ አለች እቺ ፔግ ምልክቷን ወይ አሳማ ምልክቷን ስንሰብራት የሚሰጠን እድል አለ። ይኸው እዚህ ጋር እንደምታዩት 20 ዶላር 20.5 ዶላር አግኝቻለሁ። እንዲሁም እዚህ ጋር ኦፕን ስንለው ላኪ ቦክሶች አሉ። እነኚህ ላኪ ቦክሶች በከፈትናቸው ቁጥርም የምናገኛቸው የብር መጠኖች አሉ። ግን አሁንም በድጋሚ ማስታወሳችሁ ማስታወቂያዎች ይገባሉ። አፕሊኬሽኑ በጣም ብዙ ማስታወቂያዎች በውስጡ እያስገባ ያሳየናል። እስቲ ላኪ ቦክሳችንን ስንከፍት ስንት አገኘን? 18 ዶላር። ይኸው ቅድም 96 የነበረው ዶላር አንድ ላይ ደማምሮ ስንት ሆኖልኛል ማለት ነው? 190 ሆኖልኛል። ሚኒመም ዊዝድሮዋሉ 1,000 ዶላር ለማውጣት ሚኒመም በፔፓል ለማውጣት 1,000 ዶላር፣ 2,000 ዶላር እንዲሁም 3,000 ዶላር መሆን አለበት። እሱን ግን አሁን ለእኔ 190 ዶላር ላይ ነው ያለሁት። ስለዚህ ገና ነኝ ማለት ነው። በፔፓል ማውጣት ትችላላችሁ። እንዲሁም ደግሞ ወደ አራት የሚሆኑ ዊዝድሮዋል ኦፕሽኖች አሉ። አሁንም ይሄ 190 ይሆንልኝ 1,000 እስኪሆን እሰራለሁ። እንዲሁም ደግሞ 100 ኮይን የሰበሰብኩት ወደ 30 ዶላር ይቀየራል። ይኸው 190 የነበረው 220 ሆነ። 122,000 ኮይን ነበረኝ፣ አሁን 22,000 ኮይን የቀረኝ። ከታች አሁንም ስፒን በማድረግ እንዲሁም ጃክፖቶቹን በመሞከር ከላይ ፍላት የምታደርገውን እሷን በመንካት እድሎቻችንን መሞከር እንችላለን። ይሄ ጌም አሁን ስንት አገኘ? ኮይን እንሰበስባለን 6,400 ኮይን 20 ዶላር። ምንም የምንሰራው ነገር የለም፣ ስፒን በማድረግ ብቻ ብር ነው የምንሰበስበው። ይኸው አሁን ኮይኖቹን እየሰበሰበ እንዲሁም ደግሞ ስፒኔ ከአስሩ እየወረደ እየወረደ በተለያዩ ደቂቃዎች ስፒን ያደርግልኛል። እሱን እናንተ ቀስ ቀስ እያላችሁ ስፒን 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 እያደረጋችሁ መሞከር ነው። ኮይን ይሰጠናል። ኮይናችን ቅድም ኤክስቼንጁ ስንት ነዋል? 100 ኮይን ሲሆንልን 100 ሺህ ኮይን ሲሆንልን ወደ 30 ዶላር ኮንቨርት ያደርግልናል ማለት ነው። ስፒን በምታደርጉበት ወይ ደግሞ በምታሽከረክሩበት ሰዓት የተለያዩ እድሎችን ልታገኙ ትችላላችሁ። የብር መጠን ሊሆን ይችላል።
ይሄው አሁን ስንት ደረስኩ? አሁን ለማውጣት 1000 ደርሻለሁ። ከዚህ 1000 እስቲ ካሽ አውት ዳይሬክት ለዋለሁ በፔፓል። እንደዛ ስትሉ ቀጥታ ፔፓል አካውንታችሁን እንድታስገቡ ይነግራችኋል። እነኚህ ሁሉ ወደ 15 16 የሚሆኑ የወጪ አማራጮች አሉ። ከዛ ፕሊስ ኢንተርዩር ዊዝድሮል አካውንት ይላኛል። ፔፓል አካውንቴን እዚህ ጋር አስገባለታለሁ። ከዛ ቀጥታ ምንድነው የሚለው ዊዝድሮል ለዋለሁ። አካውንቴን አስገብቻለሁ ይሄው። ከዛ በኋላ ሰሚት ለዋለሁ። ልክ ሰሚት ስለው የሚለኝን ደግሞ እስቲ እንሰማለን። አሁን ካሻውትን ኦርደር አድርጌያለሁ ማለት ነው። ከዛ ኮንፊርም አድርግልኝ ፕሊስ ኮንፊርም ሜተድ አካውንት ይለኛል። ኦኬ 1000 ዶላር ስለሞላልኝ ኮንፊርም። ዩ ሲ ምን እንደተፈጠረ፣ ፕሊስ ስፒን 0 አውት ኦፍ 100 ታይምስ ቱ አፕሮቭ ኦርደርስ። 100 ስፒን እንደገና እንድታረጉ ይመክራችኋል። ዲስ ኢዝ ስካም። ስለዚህ ከነዚህ አጭበርባሪዎች ራሳችሁን እንድትጠብቁ፣ ይህን አፕሊኬሽን እንዳትጠቀሙ፣ ለባራ ቴክም አዲስ ሲሆናችሁ ሰብስክራይብ እና ላይክ ኮመንት በማድረግ እንድታበረታቱኝ ከእንደዚህ አይነት አፕሊኬሽን እንድትጠበቁ ላለሁ። በተመሳሳይ ቪዲዮ እስክንገናኝ ቸር ሰንብቱ፣ ቸር ቆዩልኝ።